ሰላም ጤና ይስጥልን ውድ የምዕራ ግብራችን ተከታታዮች እንደም ሰንብታችኋል በዛሬ ዝግጅታችን በጤና ዙሪያ ጥያቄ ከሚነሳባቸው ጉዳዮች መካከል የደምና የአካል ክፍል ልገሳ እንዲሁም ንቅለ ተከላ በክርስትና ይታ ያለውን ሁኔታ አስመልክቶ ያሰናዳነውን ወደ እናንተ እናደርሳለን አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው የሰው ልጅ በዚህ ምድር ሲኖር በአንድም በሌላም ምክንያት የጤና እክል ይገጥመዋል ከዚህ እክል ለመፈወስም ቤተ ክርስቲያን ያዘጋጀችውን መንፈሳዊ ህክምና እንዲሁም በእግዚአብሔር ጥበብ አጋዥነት በዘመኑ ቴክኖሎጂ ውጤት የተገኘውን ዘመናዊ የሳይንስ ህክምና ይጠቀማል ብዙዎች የሚከሰቱ በሽታዎች በመድኃኒት የሚድኑ ቢሆንም አንዳንዴ ግን ከራሱ ከታካሚው የሰውነት ክፍልና ከሌሎች ሰዎች አካል ክፍል ልገሳ በመውሰድ የተጎዳውን ክፍል መጠገን እንዲሁም የመተካት ስራ ይከናወናል በተለይ በዚህ ባለንበት ወቅት የደም ልገሳ የአይን የኩላሊት የጉብትና ሌሎች የሚያካል ክፍሎች ልገሳና ንቅለተከላ በስፋት ይስተዋላል ለመሆኑ ይህ ለምን አስፈለገ በዘርፎ የተሰማሩት ምሁር እንዲህ ይገልጻሉ አሁን በተወሰነ ነገር ለማስረዳት ንሞክር ቅድም እንዳልኩት ልገሳ በሚለው ከደም ልገሳ ጀምሮ ሰዎችን ህይወት እንዴት ማዳን እንደሚቻል መቼም ሁላችሁም የዚህ ምስክር ናቸው እያስባለሁ ከልገሳ ጀምር ከደም ልገሳ ብንጀምር ማለት ነው ብዙ እናቶች የደም ልገሳ ባይኖር ኖሮ ህይወታቸውን ዛሬ ልጆቻቸውን አያሳድጉም ነበር እናቶች በደም ብዙ የመኪና አደጋ ወይም የሌሎች አደጋ ደርሶባቸው ደም ፈሷቸው ህይወታቸውን ማቆየት በምናገኘው መድኃኒት ማቆየት ያልቻልናቸው ሰዎች ጠቅላላ በደም ምክንያት ህይወታቸው እንዲቆይ ተደርጓል ብዙ ከባባድ ሰርጀሪዎችን እንሰራለን እኛ በጣም ብዙ ከባባድ የሆኑ ሰርጀሪዎች ይሰራሉ እነዚ ሰርጀሪዎች ሲሰሩ ይደማል ሰው ኦፕሬሽን በሚሰራበት ጊዜ ከፍተኛ የደም መፍሰስ ሊያጋጥም ይችላል ያንን ህይወት ሰስቴን ለማድረግ የምንሰጠው አሁን በተለምዶ ግሉኮስ የሚባለው ወይንም ደግሞ ኢንትራቬነስ ፍሉድ የምንላቸው እነዛ ብቻ ህይወትን ሰስቴን ማድረግ አይችሉ ስለዚህ ህይወትን ሰስቴን ለማድረግ ከሌሎች ለጋሾች በጎ ለጋሾች ደማቸው ከሚመሳሰል ክሮስ ማስ ተደርጎ ነው የሚሰጠው በዛ ተደርጎ የብዙ ሰዎች ህይወት ድኗል ስለዚህ ይሄ እጅግ በጣም አሁን ብዙ ለጋሾች የምንፈልግበት ሁሉ ጊዜም መሰራት ያለበት በጎ ተግባር ነው ይሄ የደም ልገሳ ከዛ የአካል ንቅለት ክላ ተመሳሳይ ጥቅም ያለው አንድ ሰው አሁን እኛ ገር የተጀመረው ለማስረዳትም ቀላል የሆነው የኩላሊት ነቅለ ከላ ነው እንግዲህ በአለማችን ላይ በጣም ብዙ ሰዎች በሚሊየን የሚቆጠሩ ሰዎች የኩላሊት ፌለር አለባቸው በቢሊየን የሚቆጠሩ ሰዎች የክሮኒክ ሊቨር ዲዚዝ አላቸው ከዛ ውስጥ ደግሞ አሁንም በሚሊየን የሚቆጠሩ ሰዎች ጉበታቸው ፌል አድርጓል አሁን የኩላሊቱን ስመጣለን እንግዲህ በጣም የተለመደ እና በየመንገዱ የምታየው ነገር ነው ሰዎች ኩላሊታቸው ፌል ካደረገ ሽንት ፕሮዲውስ ማድረግ ካልቻለ ወይንም ደግሞ ፕሮዲስ የሚያደርገው ሽንት በትክክል ሰውነት ውስጥ ያለውን መውጣት መወገድ ያለበትን ቆሻሻ ማስወገድ የማይችል ከሆነ ኩላሊቱ ደክሟል ወይንም ፌል አድርጓል እንላለን ያ ሰው መንቀሳቀስ መስራት አይችልም ስለዚህ ያንን ኩላሊት ተክቶ የሚሰራ ነገር ያስፈልገዋል ይሄ ኩላሊት አሁን ተክቶ የሚሰራ ወይም ሬናል ሪፕሌስመንት ቴራፒ የሚባሉ ሶስት ነገሮች አሉ አንዱ ዳያሊስስ ነው የደም እጥበት ያው በተለምዶ የኩላሊት እጥበት የሚባለው ማለት ነው ደምን ወስዶ ልክ እንደ ኩላሊት አጣርቶ የሚመልስ ማሽን ማለት ነው ዳያሊስስ ይባላል ሁለተኛው ፔሪቶኒያል ዳያሊስስ ሆድ ውስጥ የሚገባ ትቦ ይኖራል እንደዚሁ ቆሻሻዎቹን ወይም መወገድ ያለባቸውን ነገሮች አጣርቶ ያወጣል ሶስተኛው የአካል ነቅለ ነው አሁን እነዚህን ስናያቸው ሄሞዳያሊስስ ምን ይፈልጋል ብለን ስናስብ አንዱ በጣም ጥሩ ብዙ ሰዎችን የሚረዳ ነው ምንም ጥያቄ የለው በጣም ብዙ እጅግ ብዙ ሰዎችን እየረዳ ያለ ቴክኖሎጂ ነው ግን አንድ ሰው ሄሞዳያሊስስ ለማካሄድ ለምሳል በአብዛኛው ጊዜ በሳምንት ሶስት ጊዜ መታጠብ አለበት ወይም ሄሞዳያሊሲስ ማሰራት አለበት ያንን ለማድረግ ለአንድ ጥበት አራት ሰዓት አልጋ ላይ መዋል አለበት ስለዚህ ለዛን ቀን ሆስፒታል መሄድ አለበት ሆስፒታል ሄዶ ባለው ወይ አንገቱ ላይ በተሰካለት የደምስር የደም ቀዳዳ ወይ ደረቱ ላይ በተሰካለት ወይ እጁ ላይ ባለው ደሙ እየወጣ ታጥቦ ወይም ዳያላይዝ ተደርጎ ይመለሳል ስለዚህ ሰውየው ሆስፒታል መምጣት አለበት አራት ሰዓት ዳያላይዝ መደረግ አለበት ለዛ ፕሪፓሬሽን ይኖራል ይህንን ስታስበው ሰውየው ያንን ቀን ሆስፒታል ነው የሚውለው ስለዚህ በሳምንት ሶስት ያንን የሚያደርገው ብዙ ሪስትሪክትኖች ይኖራሉ ይሄን አታደርግ የዋ የተለያዩ የሚወስዳቸው ነገሮች ሪስትሪክሽን ይኖርበታል ስለዚህ እነዚህ ነገሮች ይኖራሉ ፕሮዳክቲቭም አይሆንም በሳምንት ሶስት ቀን ሆስፒታል የሚመጣ ከሆነ ፕሮዳክቲቪቲው ይቀንሳል ስለዚህ ከስራ መቅረት አለበት ሰው ዳያላይዝ ለመደረግ ሌላ አማራጭ ማየት አለብን ይሄኛው አማራጭ ደግሞ የኩላሊት ንቅለተከላ ነው የኩላሊት ነቅለ አንድ ለጋሽ የሆነ ሰው ከተገኘ ከዛ ሰው የሚወሰድ አንድ ኩላሊት ለሌላ ወንድሙ ወይም ዘመዱ መፍትሄ ይሆናል ማለት ነው ያንን ኩላሊት ከቦታው ላይ እንወስድና በታካሚው ላይ እናስቀምጠዋለን ማለት ነው ከዛ ኩላሊት ማጣራት ይጀምራል ሲያጣራ ዛሬ ማጣራት ከነጎዲያ ቀጠሮ የለው በየሰዓቱ በየሰከንዱ በየፍራክሽን ኦፍ ሚሊ ሰከንድ ልክ የራሱ ኩላሊት እንደሚያጣራው ያጣራለታል ስለዚህ መድኃኒቶችን ይወስዳል ሆስፒታል በየሶስት ቀኑ መንጣት አያስፈልገውም ስለዚህ ወደ ስራው መግባት ይችላል ፕሮዳክቲቪቲውንም ይጨምራል ማለት ነው ስለዚህ የአካል ነጥነተከላ ከዛ ሆስፒታል ላይ ከመመላለስ ከሚኖረው ትልቅ ጫና ሰውየው ላይ ከሚደርሰው እንዳልኩ የደም ማውጣት ማስገባት ሂደቶች ከነዚህ ሁላ ምን ያደርገዋል ነፃ ያደርገዋል ማለት ነው ይህ የደም ልገሳና የአካል ክፍል ልገሳ እንዲሁም ከላ መደረጉ ከክርስትና አስተምሮ አኳያ በብዙዎቻችን ዘንድ ጥያቄ መፍጠሩ አይቀርም በዚህ ረገድ ዘመናዊ ህክምና ጥበብም ከሃይማኖት መሰረትነት ያልወጣና ይሁንታ አይንቶ እየተፈጸመ ያለ መሆኑን ፕሮፌሰር ማህተመ ጨምሮ ይገልጻሉ አንዳንድ ዶክመንቶች ከዚህ በፊትም ሪቫይዝ ለማድረግ ሞክሬ ነበረ ከዚህም በፊት በሳተም ናቸው ጽሁፎች ያወጣቸው አሉ የአካል ንቅለ እንግዲህ በተለያየ ዘመን በተለያየ መልክ ተሰርቷል እንግዲህ በቀደሙት ዘመናት በህንድ አካባቢ የአካል ንቅለ ይሰራ እንደነበረ እንዲሁም በቻይና እንደዚሁ እንደሚሰራ የተጻፉ ነገሮች አሉ ከአማልክቶቻቸው ጋር በተያያዘ ሊሰሩ እንደነበረ ለነዛም የራሳቸው አማልክቶች እንዳሏቸው የተጻፉ ነገሮች አሉ ሌላው አንድ በቻይና ሁለት የሁለት መንፈስ ለማቻቻል የአንዱ ልብ ወደ ሌላው ቀይሮ ያስቀመጡበት ጊዜም እንዳለ ያሳያል ስለዚህ ይሄ እንግዲህ በአፈ ታሪክ ከተጻፉት ውስጥ ነው በሃይማኖት በዚህ እንግዲህ በምስራቅ ሃይማኖት እንግዲህ በኦርቶዶክስ ተዋህዶ ቤተክርስቲያን በካቶሊክ ቤተ በኩል ደግሞ ሁለቱ ቤተ ክርስቲያኖች ሁለት ከመሆናቸው በፊት የነበረ የነበሩ የቅዱሳን ታሪክ በሁለቱም በምስራቅ አብያተ ክርስቲያናትም በካቶሊክ በኩል አክኖሌጅ የሚደረጉ ቆስሞስ እና ዴማስ የሚባሉ ሁለት የመካከለኛው ምስራቅ ቅዱሳን የሰሩት አንድ ትልቅ የትራንስፕላንት ትራንስፕላንት አለ ይሄ ነው እንግዲህ በቤተ ክርስቲያን ፔንት ዶኖ በደንብ በጣም በግሩም ሁኔታ ፔንት ዶኖ የተቀመጠ ነው እንግዲህ በወቅቱ ጁሊያስ የሚባል ዲያቆን እግሩ በካንሰር ተጠቅቶ እንደነበርና እነዚህ ሁለት ወንድማማች ሀኪሞችን ቅዱሳን ሀኪሞች እግሩን የሱን ቆርጠው በቅርብ ሰዓት ላይ የሞተ አንድ ኢትዮጵያዊ እግር ከሱ እግር ነገር ወስደው የተኩበት በደንብ በነዚህ ቤተክርስቲያናት አብያተ ክርስቲያናት ፔንት ተደርጎ በስዕል የተገለጸ አለሄ። Uh, the ኤክስፕሎይት exploit of uh, Saint ደመንስ የሚል አለ እንግዲህ ሪፈር ልታደርጉት ትችላላችሁ ስለዚህ የመጀመሪያው እንግዲህ በነሱ የቅድስና ደረጃ የተሰራ ነው ያኔ እንግዲህ አንቲ ሪጀክሽን ድራግ የሚባል ነገር የለም እንግዲህ በመንፈሳዊ ኃይል የተሰራ እንደሆነ ነው እዛ ላይ የሚገልጸው ከዛ በኋላ በአለም ደግሞ ሰክሰስፉል የሆኑ ብዙ ትራያሎች አሉ በጣም በጣም እንግዲህ የተመዘገቡም ያልተመዘገቡም የአካል ነቅደ ተከላ ሙከራዎች በአለማችን ላይ ነበሩ ግን የመጀመሪያው ሰክሰስፉል የሆነ ትራንስፕላንት በአሜሪካን ሀገር የኩላሊት ነቅለ ተከላ ከአይደንቲካል ትዊን የተካሄደው ከዛን ጊዜ ጀምሮ የአካል ነቅለ እየዘመነ የዘመነ መጥቶ አሁን ከማንኛውም ሰው የአካል ነቅለ መቀበል የሚቻልበት ዘመን ላይ ደርሰናል በኢትዮጵያ ስና እንግዲህ በአለም በመንግስትም በእምነትም እንግዲህ ቅደም በካቶሊክ ና በኦርቶዶክስ ያለው በስልምና ሃይማኖትም በአይሁዳውያንም በሌሎችም ሃይማኖቶች የአካል ንቅለ ተቀባይነት ያለው መሆኑን በጽሁፍ ደረጃ የተቀመጡ ዶክመንቶች ያሳያሉ እንግዲህ ከዚህ የበለጠ ነገር ካለ ግን የሃይማኖት አባቶች በየሁሉም ሃይማኖት ያሉት አይ ትክክል አደለም የሚል አስተምሮ ካለ ከነሱ እንሰማለን እኛ እስካወቅ ነው እና ነው እና እስካየ ነው እኛም እዚህ የአካል ነቅለ ተከላ ስንገባ ያማከር ወንድሞችና አባቶች ይሄ ነገር ክልከላ እንደሌለው የሚሰራ መልካም እንደሆነ ነግረውን ነው እንግዲህ እኛም ወደዚህ የገባ ነው ከመንፈሳዊ ህግጋት ጋር የሚጋጭ ነገር የለውም እንዲሁም ልግስና በጣም አደለ የመጨረሻው ልግስና ነው መስጠት ያለህን ነገር አሳልፈህ ለዚያውም አካልህን ሳንቲምህን ብርህን የተረፈህን ነገር አደለም እንግዲህ ሰዎች ቤት ይሰጣሉ መኪና ይሰጣሉ ብር ይሰጣሉ ሲተርፋቸው ነው የሚሰጡት እንደው ደግሞ በጣም ለጋስ ሲባሉ ደግሞ ካላቸው ላይ ቆርሰው ይሰጣሉ ይሄኛው ግን የራስህን አካል አሳልፈ መስጠት ነው ይሄ የልግስና መጨረሻ ነውና እንደው በመንፈሳዊ አይንም ሲታይ የመጨረሻው ልግስና የፍቅር መገለጫ ነው ብዬ አምናለውና እና ከመንፈሳዊ ህግጋ አይጋጭም ከመንግስት ጥግ እንደዛ ይህ ሁሉም ጥበብና ስርዓት ምንጭ በመሆን ስንዱ መቤት የሆነችው ቅዱስ ቤተ ክርስቲያንም መጽሐፍ ቅዱሳዊ መሰረትን መነሻ ማድረግና ዘመኑን በዋጀ መልኩ በሊቃውንት ጉባኤ ሳይቀር ውሳኔ በማሳለፍ ጉዳይን እንደምትጋራው ሊቃውንት ያስረዳሉ እንግዲህ በዚህ ዙሪያ ቤተ ክርስቲያኗ ብዙ ጊዜ ጥያቄ ይቀርብላታል በአንድ ወቅት ተደራራቢ ጥያቄዎች የመጡበት ጊዜ ነበራቸው የደም ልገሳን መስጠትና መቀበልን ያንና የኩላሊት መለገስን ማይጸማ አጋራየትን ግብረ ሰዶምን የቤተሰብና ምጣኔንና እንዲሁ የነፍስ ሊሆነ በተመለከተ ተደራራቢ ጥያቄዎች የመጡበት ጊዜ ነበር ለዲቃውንት ጉባኤ እና ደም መስጠትና መቀበልን በተመለከተ ጉባኤው በሰፊው ተገናኝ ተወያይቷል ነፍስን ለማዳን ቤተ ክርስቲያን ታደንበት ብዙ ነገር አላት ሙሉ ለሙሉ የህይወት የፈውስ ቦታ አላት ጸበል አለ መስቀል አለ ቅዱስ ቁርባን አለ በህጉ በተዛዙ ከኖር በዚህ መፈወስ ይቻላል ነገር ግን ይህስ ጥበቡ የእግዚአብሔር አይደል በየጊዜው የሚሰጡ ጥበቦች የጥበብ ባለቤት እግዚአብሔር ነው የጥበብ ባለቤት ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር መዝሙረኛው ዳዊት ተናግሮታል ሙሰሞሎም በምሳሌው ደግሞታል ሁለቱም ተባብረውበታል መጽሐፊት ሁሉ በዚህ ይተባበራሉ የጥበብ መጀመሪያ እግዚአብሔርን መፍራት ነው እግዚአብሔርን ማምለክ ነው በእግዚአብሔር በህጉ በትእዛዙ መኖር ነው ምሳሌ አንድ ሰባት ላይ መዝሙረ ዳዊት አንድ መቶ አስር ቁጥር አስራ አንድ ይመስለኛል ለዚህ ላይ በተመላላሽ በተደጋጋሚ የተነገረ ቃል የጥበብ መጀመሪያ እግዚአብሔር መፍራት ነው እግዚአብሔርን ፈርቶ የሚሰራ ጥበብ ሁሉ ጥበብ ነው በቃ የጥበብ ባለቤት እግዚአብሔር ነው እግዚአብሔር በየጊዜው ገልጿል ጥበብን ሲገልጽ አንዱ በአንዱ የሚድንበት መንገድ ለምሳሌ ያህል ነፍስ እንግዲህ በደም እንደምታድር መጽሐፍ ቅዱስ ተናግሯል ሳይንሱን የፈጠረው መጽሐፍ ቅዱስ ነው እስመደም ነፍሱ ውእቱ ለኩሉ ሥጋ ደም የሥጋዊ ፍጥረት ሁሉ ነፍስ ወይም ህይወት ነው እናል ዘሌዋውያን 17 አስ አስር እስከ አስራ አራት እስመደም ነፍሱ ውእቱ ለኩሉ የነፍስ ማደሪያ ነው ደም ሲደርቅ ደም ሲያልቅ ነፍስ ከስጋ ትለያለች የኛ እንኳን ያዊት ነፍስ ያለው የሰው እንኳ ቢሆን ያዊት ነፍስ ራሷ በደማዊት ነፍስ ተጠግታ ነው ትኖር ደም ከቆመ የስጋና የነፍስ ግንኙነት ይቋረጣል ይቆማል ስለዚህ ሳይንሱ ራሱ ከመጽሐፍ ቅዱሱ የተወሰዱ ብዙ ነገሮች አሉት የደም ህያውነት የደም ህይወትነት ሙሉ ለሙሉ መጽሐፍ ቅዱሱ ተናግሮት አላስቀድሙ ማለት ነው ደም ሕይወት ስለሆነ ነው አሁን የሚፈለገው ዋናው ነገር ደም ሕይወት ነው ነው ሕይወት ከደምአል አሁን አንዲት ወላድ ሆስፒታል ገብታ ሆስፒታል ተኝታ ወዲያውኑ ያንን ኦፕሬሽን ሲደረግላት ወዘተ ምናምን በመሰለው ነገር ወይም ደግሞ በወሊድ ምክንያት ብዙ ደም ቢፈሳትና ደም ቢያልቅ በዚያን ሰዓት አንድ ሰው ደርሶ ደም ይለግስ ዘሴም ደም ከተገኘ ተመሳሳዩ ያን ቢለግስ ሁለት ነፍስ ነው ያዳን አንደኛ ወላዷ አድናለች ሁለተኛ የተወለደው አካል ደግሞ እናት ያስፈልገዋል ጡት ያስፈልገዋል አሳዳጊ ያስፈልገዋል ሁለት ነፍስ ድኗል ማለት ነው ስለዚህ ነፍስን ማዳን ስለሆነ ይህን ገቢረ ሰናይ የሆነውን በጎ ምግባርን ሊቃውንት ጉባኤ ድጋፍ ሰጥቶ ጽፏል በ207 ድጋፍ ሰጥቶ ይህን ጥያቄ መልሷል በጎ ምግባር ሰናይ ስለሆነ ደም ልገሳ ነፍስን ማዳን ስለሆነ የምትሞት ነፍስን ማዳን ትልቅ ትሩፋት ስለሆነ ደም የተቀመመና የተጠራቀመ የተዘጋጀ ምግብ ነው ደም ሙሉ ለሙሉ ወደ ሌላ ወደ ሌላ ሳይድ ቀጥታ ወደ ደም ስር የሚሄድ ደም ምግብ ነው በቀጥታ ደም ስሮች እንዳሉ እንዲያቆይ የሚያቆይ የሚያቆይ ነው ሌላው ሌላው እንደገና ሰተን ሸምተን ገስተን አስፈጭተን ጋግረን ብዙ ነገር በስሎ ተባስሎ ነው ወደ ምግብነት የሚቀየረው ይህ ግን ዝግጁ ምግብ ሬዲ የሆነ ምግብ ነው ይሄ ምግብ ሰጥቶ ነፍስን ማዳን ተገቢ እንደሆነ ከዮሐንስ ወንጌል ምራሱ የጌታን ፍቅር ጠቅሶ ጌታ ስለ ፍቅር ያስተማረው ትምህርት አለ አልቦ ዘይ አቢም ዝ ፍቅር ዘንበለዘይም የጡ ነፍሶ ቤዛ ነፍሰፊ ጽሁ ራሱን ስለ ዛንጀራው አሳልፎ ከመስጠት የበለጠ ፍቅር የለም ዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ የጌታ ፍቅር ነው እሱ እሱ ራሱን ራሱን ሰጥቶ ነው ደሙን አፍሶ ስጋውን ቆርሶ እኛ በደል እሱ ቅሶ ነው ስለዚህ ንስሐ ያልገባችን ነፍስ ተረፈ እድሜ ያላትን ነፍስ ያችን ተረፈ እድሜዋን ኑራ ንስሐ ገብታ ከእግዚአብሔር ተገናኝታ እንድትሞትም ይሆናል ራሱ ለንስሐ ሁሉ ትምህርት ነው ትምህርት ነው ፍጹም ፍቅር ነው ፍጹም ከራስ ቆርሶ መስጠት ነው ከአካል መቀነ ከአካል ደም ከአካል ነውና የሚቀደም ይህ መጦተርስ ይባላል ራስን ስለ ባልንጀራ ራስን ስለ ሌላው አሳልፎ መስጠት ይባላል እና ያኛው አካል በማይጎዳበት መልኩ የሚደረግ ሁሉ የህይወት ማዳን ስራ ቤተ ክርስቲያን ትደግፋለች ሰጩ ለጋሹ አካል ደም ለጋሹ አካል በማይጎዳበት መልኩ ከሆነ ለምሳሌ ኩላጅ ነቅረ ተቀላ ጊዜ አለ አካል ልገሳ ያኛው አካል በህይወት ለመኖሩ ስጋት የማይፈጥርበት ከሆነ የብሌን ልገሳ የደም የአይን ብሌን አለ ያኛው አካል በህይወት እያለ ነው የሚናዘዘው ሊሞት አካባቢ ነው የሚወሰደው ስለዚህ ለዚያ ሰው ብርሃንን ያህል ነገር አለገስ እንግዲህ እዚህ የበለጠ ልግስ ቅዱስ ጴጥሮስ በተሰጠው ሀይልና ፈውስ ወርቅ ሰው ብሩራል ወርቅና ብር የለኝም ነገር ግን ያለኝን ብሎ በጌታችን በኢየሱስ ክርስቶስ ስም ከደውይህ ተፈወሱ በሽተኛ ስለሆነ ራሱን መርዳት ስለማይችል መጽዋት ነበር እየጠየቀው የነበረ ምንም ወርቅና ብር ከጅ የለም ያለኝ ግን ይሄ ነውና ተፈወሳል እንግዲህ የእሱን ፈውሰ ዚህ ማነጻጸሪ አደለ የእሱ በተሰጠው ስልጣን በተሰጠው ኃይል ዱያነ ፈውሱ ለለምፃ ንጹ አጋንን ታውፁ ሙታን አንሶ እንሆ ዱያንን ፈውሱ እናብሩ አንካሳን አርቱ የሙቱን ሳይቀር አስነሱ ተብሎ የተሰጣቸውን ስልጣን ስልጣናቸውን በአግባቡ ለጥቅም ሳይሆን ለግብረ ወንጀል ብቻ ያዋሉ ስለሆኑ የተሰጣቸውን በአግባቡ ስለተረጎሙ ቅዱሳን አባቶቻችን ይህን እያደረጉ ትደዋል እና ወርቅን ብርን ቀልል ላድርጎ ስም ወርቅ ሰውር ወርቅና የለኝም ግን ያለኝን ልስጥ ብሎ በጌታ በየስ ተነስና ሄዳ ፈወሰው እና ወርቅ ብር አፋዊ ገንዘብ ነው ውጫዊ ገንዘብ ነው ይሄ ግን መጦተር ስራስን አሳልፎ መስጠት ነው አንድ ጊዜ ጌታ እስራኤል ሊቀጣ ባለበት ወቅት ጣዖት አምልከውበት አምልኮቱን በሌላ ቀይረውበት ሙሴን ያቀረበልን ጥያቄ አለና እኔን ህዝቦች ላጥፋቸው ተወኝ አንተን ሹመቱን ከፈለግከው በሌላ ህዝብ ላይ ሹማላሉ የለም እነሱን ከምታጠፋቸው እኔን አጥፋኝ እንዲሁም እንዲሁም ከዚህኛው ህይወት አይደለም ያለው አብርሃም ይስሐቅ ያዕቆብ ከተጻፉበት ህይወት ደብዳቤ ያጥፋ የሚገርመው ነገር ዘላለም ህይወት ሁሉ ሳይቀር የለም ስራ እናታጣውል ቆመ ክቡር ዳዊትም እንዲህ አድርጓል እኒ በጎች ምን አደረጉ በደለኛውን እኔ ነኝ ሳሙኤል ምዕራፍ አራት ላይ የምናገኘው ቃል ነው እኔ ነኝ እና መጥቶ የሚባለው ራስን አሳልፎ መስጠት አሁን ሚድን ከሆነ ራስን እስከ ማስጠት ድረስ የሚደረስበት ሌላውን ለማዳን ራስ ከመለወጥ የሚደረስበት ነው እና ከራስ አካል ከፍሎ ከደም ለግሶ በኩላይት ልገሳ በደም ልገሳ በአይን ልገሳ ሰው በብርሃን የሚኖር ከሆነ ሰው በህይወት የሚኖር ከሆነ ይህን ምግባረሰና የቅድስት የቅድስ ቤተ ክርስቲያን አትቃወም ክርስቶስ ራሱን ስለሰጠ ቤተ ክርስቲያን የተመሰረተችው ክርስቶስ ራሱን አሳልፎ መስጠቱ ስለሆነ እኔ እንደወደድካችሁ እናንተ ምርስ በርሳችሁ ተዋደዱ ስላለ እሱ ስለ ፍቅር ስለ ሞተ እሱ ስለ ፍቅር እሱ ዘዚአነ ሞተ ነሳ የእኛን ሞተ እሱ የማይገባው ያው አምላክ ነስቶ ወንቲያው ህይወት ዋብን የእሱን ሕይወት ለእኛ ሰጥቶ ስለዳንን ይህን ፍጹም ፍቅር በህይወት መስበክ ትልቅ ክርስቲያናዊ ህይወት ነው እና ሰጭማ ካል በማይጎዳበት መልኩ ተገባይ ማልቃል በሚድንበት መልኩ ዘመኑ በሰጠው ጥበብ የጥበብ ባለቤት እግዚአብሔር ነው ብያለው ቅድም የጥበብ መጀመሪያ እግዚአብሔር መፍራት ነው ሁለቱም እግዚአብሔርን እየፈሩ ሊያደርጉት ይገባል ምእመናን ይህንን አስተምሮ በመገንዘብ አንዱ ሌላውን በማይጎዳ መልኩ ሁሌም በጎ ለመስራት ባለመታከት ይህን የላቀ ልግስና መተግበር እንዳለባቸውም መጋቢ ሚኒስጢር ፍሬ ስባት መልክታቸውን አስተላልፈዋል ገቢረሰናይ ሁልጊዜም ገቢረሰናይ በጎ ለመስራት አትታክቱ ነው የተባለው ንግበር ሰናየ ለኩሉ ኢለና ቅዱስ ጳውሎስ ለሁሉም በጎን ነስራ ወፈድፋደሰ ለሰባ ሃይማኖት ይልቁንም ደግሞ በሃይማኖት ለሚመስሉ ይላል እና ሙሉ ለሙሉ በጎ ማድረግ መታከት የለብን ያለ መታከት ያለ መሰልቸት ከገንዘባችን እስከ አካላችን ድረስ ሰው የሚድንበት ኮንዲሽን ካለ ለምን መታከት የለብንም ነው እንዲያው እንትን እያ አካሉን አጉሉ አይኑን አንቁሮ መስጠት አይደለም ያ ሲሞት የሚደረግ ስለሆነ ያይን ሲሞት የሚሆን ነው ምክንያቱም ጎሎ የሚታይ አካል ስለሆነ ግን ሙሉ ለሙሉ እንዲያው እኮ እየታም እኮ ህይወትን ከህይወት ፈጥሯል ህዋን ለምሳሌ ማለት ህዋን ማለት ህይወት ነው ያው አዳም የተገኘች ህይወት ናት እና ያንን በንቅለተከላ መልክ እንዳደረገውም እንዲያው እንዲያው ለግንዛቤ ያል ብናስበው ጥሩ ነው እንዲሁም ኦፕሬሽን እንዲሁ እሱ እንደጀመረ ሁሉ አይነት እንዲሁ እና ሆነ ሀደ አጽመም ገብሁ ለአዳም ከአዳም አንዲት አጥንት ትነሳ ያንንም ወመላ ስጋ ኩላ መካና እሱ ካሊ ነውና ሙሉ ፍጹም ሰው አደረጋት ፍጽምት ሰው አደረጋት እና ፍጽምት ሴት አድርጎ ለሱ ሰጠው የእሱን ለሱ ሰጠው እና በህይወት ህይወት የሚገኝ ከሆነ ያለመታከት በጎ መስራት ለክርስቲያን ተገቢ ነው የሚለውን መልእክት ማስተላለፍ ይህ ደግሞ መጦተር ራስን ስለ ባልንጀራ አሳልፎ እንደ መስጠት ዋጋ የሚያሰጥ ፍጹም እጽዋት ፍጹም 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 ይሄ ገንዘብ ከተረፈው ነው አካልም ምግብም ሀብትም ምንም ልብስም ከተረፈው ነው ይሄ ግን ከራስ ከራስ መስጠት ፍጹም እንዲው ክርስቶሳዊ ምግባረሰና እስከ ማለት ይደረሳል እሱ እኛ በበደልክሱክሶ ደሙናፍሱ አካሉን ስጋውን ቆርሶ እንደ ሁሉ ቤተ ክርስቲያንን እንደ መሰረታት ሁሉ እኛም ከቤተ ክርስቲያን ውይታ ጎላሃዱምኔነ ነስሐ ሳይገባ እኮ አንድ ሰው ሊጠራል ይችል ይሆናል በእኛ ምክንያት ትንሽ ቢሰነብት በአንት ምክንያት በአንቺ ምክንያት ለዚህ በቃው ብሎ እኮ ንስሐ ገብቶ በጎ ሰርቶ እግዚአብሔር ተገናኝቶ ይሞት ይሆናል ይታወቃል እና እድሜ ቀጥል የሆኑ ነገሮች እነዚህን ነገሮች ምመና እንዲሰሩ መልካም ምግባረ ሰናይ ነው ለማለት ወዳለሁ